بسم الله والله ومنفس قدوس أهدو أملاك أمين يو يما مسجن جزينو يبركات جزينو أهون كدن كداسي هون سنسما كاغن ينو يكداسي كفلنو تنشي رفدي مثلين يالن قدي كولكان الفوال ينان تلم داتشون علاو قوم سلزي لاند لاسر لاسر مصدكي كانو من مامارو يسراو يتابات جزيابير كولا چنگارا يهون انكوان لما بيتاتشين فلسطاتس ومال أدرساتشو እንኳን አደረሳችሁ ለርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ለ15 ቀን በተዘጋጀው በዚህ በሱባኤውስ በተዘጋጀው ተከታታይ ጉባኤ ላይ ለአገልግሎት ነው የመጣሁት ቀደም ተነግሯቸዋል እንግዲህ ዛሬ ደግሞ በእግዚአብሔር ፈቃድ በዚህ በሌላ ቋንቋ የኢትዮጵያን ቤተክርስቲያን تكتلو የሚባርኩ ካህናት ጋር አብረን ቅዳሴውን ተሳትፈናል በኔ ታሪክ ውስጥ ሁለተኛዬ ነው አንድ ጊዜ ሳውዝ አፍሪካ ላይ ከሶስት ወር ነው ከአራት ወር በፊት ፖርት ኤልዛቤት እንደዚሁ የዙሉኛ ቅዳሴ ቆሜ አስቀድሻለሁ አሁን እንኳን ግዕዝና እንግሊዝኛ ነው በጣም ደስ ይላል እግዚአብሔር የተመሰገነ ይሁን እናንተ በደንብ እንደሰማችሁ ተስፋ እናደርጋለን እስቲ በደንብ ልንብላችሁ አመስግኑ አይዟችሁ ችግር የለም አሁን እንግዲህ ቅዳሴው አልቋል ሌላ ጊዜ ከነገ ጀምሮ በሚኖረው መርሃ ግብር እንማማራለን ይሄ የማመስገን ዝውዕቱ ጊዜ ባርኮት ይሄ የማመስገን ጊዜ ነው ይላል ቅዳሴ ላይ ነው ቅድም ያገኘ ነው ዝውዕቱ ጊዜ ባርኮት ወዝ ውዕቱ ጊዜ ዕጣን ሮይ ነው የተመረጠ የዕጣን ጊዜ ይሄ ነው የማመስገን ጊዜ ይሄ ነው ይላል የሰው ልጆች እግዚአብሔርን ለማመስገንም ጊዜ ያስፈልጋቸዋል ማለት ነው እግዚአብሔር የማይመሰገንበት ጊዜ የለም የሰው ልጅ ግን ወደዚህ ዓለም ሲመጣ ኑሮን ለማሸነፍ የህይወቱን ውጣ ውረድ እንዳመጣጡ ለማስተናገድ ደፋ ቀና እያለ እንዲኖር ስለተፈጠረ የማመስገን ጊዜ እንዲኖረው ተሰርቷል ለእግዚአብሔር ግን የማመስገን ጊዜ ብቻ አይደለም ያለው ጊዜዎች ሁሉ የሱ ጊዜዎች ናቸው ስሙ የተመሰገነ ይሁን በሁሉም ጊዜ ማመስገን ነው ምድር ላይ የመኖራችን ውጤት ነው ይሄ እንግዲህ ምድር ላይ ስንኖር የምናመሰግንበት ጊዜ አለ ከዛ ውጪ ደግሞ የምስጋናችንን ፍሬ የምንበላበት ጊዜ አለ አሁን ያለንበት ጊዜ የማመስገኛ ጊዜ ነው ሰው እግዚአብሔርን የሚያመሰግነው ሊባረክ ነው ምስጋና ማለት ደግሞ እግዚአብሔርን የመማጸኛ ሌላኛው መንገድ ነው የሰው ልጆች የሚሞላላቸው ተመስገን ተመስገን ሲሉ ነው አሁን ሱባኤ ጀምረናል የማመስገን ጊዜ ነው የምን ጊዜ ነው ይሄ ጊዜ የማመስገን ጊዜ ነው የሱባኤ ጊዜ ማለት የማመስገን ጊዜ ማለት ነው ማመስገን ከልመና በኋላ የሚከናወን ነው በምድራዊ ድርጊት በመንፈሳዊ ድርጊት ግን ከልመናም በፊት ምስጋና አለ ስንጸልይ አባታችን ሆይ በሰማያት የምትኖር አይደለም እንለው ከዛም በኋላ ስምህ ይቀደስ ነው መንግስትህ ትምጣ እስካሁን ድረስ ልመና የለበትም ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ልመና የለበትም ከዛም በኋላ የዕለት እንጀራችንን ከዚህ ጋር ጀምሮ ነው የምንለምነው አያችሁ ስለዚህ ይሄ ጊዜ የማመስገን ጊዜ ነው ማለት እግዚአብሔር ይሄን ጊዜ ስለሰጠን ተመስገን የምንልበት ጊዜ ነው አንደኛ በሁለተኛ ደረጃ ዝውዕቱ ጊዜ ባርኮት የመባረኪያ ጊዜ ማለት ነው በትርጓሜው ቅዳሴ ትርጓሜው በረከት የምናገኝበት ጊዜ ነው እግዚአብሔርን ስናመሰግነው እንባረካለን እግዚአብሔር በባህሪው ምስጉን ነው የማይመሰገንበት ዘመን የለም ነገር ግን ክብሩ በሱ ብቻ እንደሆነ አውቆ የሚያመሰግነውን ትውልድ ፈጥሯል ይሄ የሚያመሰግነው ትውልድ ሲመሰገን ይባረካል ሲያመሰግን ይባረካል ማለት ነው የበረከት ጊዜያችን ነው ሐዋርያት ይሄንን ጊዜ የበረከት ጊዜ ብለው ነው የተሰባሰቡት እመቤታችን ቅድስት ድንግል ማርያም ጥራ አንድ ቀን ከነሱ ተለየቻቸው ሊቀብሯት በአጎበር አድርገው በወርቅ መግነዝ ገንዘው በወርቅ ማይጠንት አድርገው ይዘዋት ቢሄዱ ታፋንያ የሚባል አንድ ክፉ ሰው ያልተገባ ስራ ስለሰራ የእመቤታችን ስጋዋ ከነሱ ተነጠቀ ያጣታችን ብዛት ነው ብሎ ሱባኤ ገቡ ያኔ ነበር ሐዘናቸው ለኛ ግን ዛሬ ሐዘናችን አይደለም የደስታችን ጊዜ ነው ምክንያቱም ሐዋርያት ጾመው ያገኙትን በረከት ልናገኝ የተሰበሰብንበት ጊዜ ስለሆነ ነው ስለዚህ የመባረኪያ የማመስገኛና የምስጋናን ፍሬ መባያ ጊዜ ነው ክብርና ምስጋና ለአምላካችን ይሁን በማመስገን ጊዜ ወይንም በመባረክ ጊዜ የሰው ልጅ የሚያገኛቸው ብዙ ነገሮች አሉ የሉቃስ ወንጌል ላይ ምዕራፍ 12 ከቁጥር 48 ጀምሮ የተጻፈ ጽሑፍ አለ አንዲት 12 ዓመት ሙሉ ደም የሚፈሳት ሴት እቺ ሴት በሕዝቡ መካከል በምሬት የምትኖር ሴት ነበረች መድኃኔዓለም ኢየሱስ ክርስቶስ ግን ወደ ወለተ ኢያኢሮስ ቤት እየሄደ ያለ
كهزبو مكاكل كرك التملكتك عون عليك يبركة جزينا ولني يمن جزينا عليك او يمالكس جزي اكتمو على مالتنا يمامسجن جزي مالت يازن جزي اكتمبت جزي مالتنا يزن ماري جزي مالت يلقصو جزي عبقابت جزي مالتنا عون يمن نوري عدس كدان صباية يبركة جزينا مكنياتهم مكزيابير لبزو كدوسان سلسطة اندمي ستان ارغتانيا يتت الرغمان قرلين دمهرنو يهونو صباية كبرتان ابت كزيتانستان منالبات كزيتانستان ورسفراتشن لمير اكبابون سلام مالاو كونو مثالي متكثي كبادين يبتاتشون رودو تاوكو تالاتشو بيتاتشون دميار رساتشو ارغتانيانا شوائر الله من سلوانانو من قدو من سلطة الرغانو سلطة سرانو تسرطوال مالاكنو نگرگن اگاتامي من قللي ربشنوش بيزاقوت بيكوا اكبابو لسلف بنور بردوين نگراتشوال من تبلو بزي بزي اكبابي سو ربشا سلا درغا من قدو من دن نيبالا زغنو وينم يه پوليس مكينة يمتانا ياترونا اقومو يلانال زاري بمن فساوي غزوست يه پوليس مكينة ايدن لم يقومو يعني نين نانت مكينة نيقومو ياتيات مكينة اتشن قومو يسوبا يغزي اتشن يتدنا كفتا چگر ننجي اون يالن بيت يسوبا يغزي ترغيا من قرنو بكا زيابيرن اغن يبتالو يمن لبت يببارك يبركت يمسغانا غزينا وينم يا علاما غزينا ولال بتودد ساعات سماوك بمدانم كان طراهو يلالنا انه يتودد ساعات اهون نو اغزابير زمون يميباركبت ساعات ماشي نو معناتنو اهون نو يمدانم كان زاري نو سلازي اغلغلوتاچن انداينقف ما سناكي انستم يمن موت من مسلم ما ياننا بتترغلن منجد بالمبلات است متغب براب است ያለ ጥጋብ በጥማት است ያለ እርካታ በመታረዝ است ያለ መልበስ የምንጎናጸፍበትን በረከት ለናገኝ ያስፈልጋል ነው ጥቆማ ለመስጠት ያክል ነው ስለዚህ ያቺ ሴት 12 አመት ሙሉ ደም የሚፈሳት ሴት ያላማዋን ሰዓት ባግባቡ ተጠቀመች ምክንያቱም ልብሷ ደርቆ አያውቅም ቀሚሷ ደርቆ አያውቅም ሁሌም ምርጥም ነው ህይወቷን በሙሉ የምትኖረው በኃጢአት ምክንያት በመጣባት በደል ነበር አሁን ግን አለች የተወደደ ሰዓት አሁን ነው ዘውቱ ግዜ ባረከት የመባረኪያ ግዜ አሁን ነው የመስጋናም ግዜ አሁን ነው የለቅሶ የግዜ የማቆምበት ግዜ አሁን ነው የተመረጠውን ለልታ ማሰማበት ሰዓት የልብሱን ዘርፍ ነክቼ አሁን ነው እንግዲህ የምንፈልገው ምናልባት ከሀገራችን ወተን ሀብታም መሆን ሊሆን ይችላል ዳም ባን ሀብታምን ባን ነው የፈልግነው ነው ያክል ግን ትንሽ ነገር አግኝተናል ቤተሰቦቻችን ጋር መርዳት እንችላለን አገር ቤት ካለው ሰው በኑሮ ትንሽ ከፍ ያለ ስሜት ይስማናል ያ ሁሉ ሆኖ ግን ህሊናችን አልት አረካም ለምን ከሰማይ ባለው ጸጥታ ስላልተሞላ ነው ትክክለኛው የእግዚአብሔር መንፈስ ወይንም በረከት በነፍሳችን ላይ ስላላረፈ እጆቹ በትክክል እንደዳሰሰን ውስጣችን ስላላመነ ነው ያንን የምናደርግበት ሰዓት አሁን ነው ነው የሚፈሰው ደም የሚቆምበት ሰዓት አሁን ነው የተስፋ መቁረጥ ፈሳሽ የሚቆምበት ሰዓት አሁን ነው ማለት ነው ስለዚህ ምን በተስፋ የምንሞላበት ሰዓት ነው አሁን እመቤታችንን ለማግኘት አዋራት እንደተሰበሰቡት ማርያም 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 የምንልበት ሰዓት ነው አሁን ስሟ ለዘላለም የተመሰገነ ይሁን ስለዚህ የበረከት ሰዓት ነው ማለት ነው የጽድቅ ሰዓት ነው የቅድስና ሰዓት ነው ስለዚህ በየው እግዚአብሔር አሁን አልከለከለንም ትላንትና ቅዳሴ ነበር ስመጣ ከሱባኤ እንደምቀር ነበር የተሰማኝ ካገሬ ስመጣ ነገር ግን ሱባኤዋን ጀምሬያለሁ ዛሬ የለም ቅዳሴ ተብሎ ሲነገር ትላንትና በቃ አንድ ቀን እንደምቀር አስም ነበር ነገር ግን እግዚአብሔር እሱ ባወቀ ገንዘብ ይሄው ዛሬ ቅዳሴ እንድንሰማ ፈቅዷል ስለዚህ ከኛ ጋራ ማን አለ ማለት ነው እግዚአብሔር ከኛ ጋራ ካለ ህይወታችንን በመስጋና እየገነባ ነው እንዴ ይሄ የበረከት ሰዓት ነው የተመረጠው ጣን የተባለው ከየዋ ልቦናችን ጋራ የሚያርገው ጸሎታችን ነው ከዛው ጭደክሞ አንድም የቅዳሴው መስዋዕት ስለሆነ ቅዳሴ ያለ ንጹህ ጣን አይሻገርም ሐዳፌ ነፍስ ክርስቶስ ነፍሳትን ወደ ሰማይ ሰማያት የሚያሳርግ በአባቱ ቀኝ ተቀምጦ እኛን የሚባርክ አባት መድኃኒዓለም ንጹህ ልባችንን ይፈልጋል ለክርስቶስ የተከፈተ ንጹህ ልብ ይኖረን ደቀ መዛሙርቱ ለጌታ የተከፈተ ልብ ስላላቸው የናትህን ስጋ ላክልን ቢሉት መልሶ ሰጣቸው ካያያዛችን ጉርለት ምክንያት ከኛ ተወስዳለች ብለው አዝነው ነበር ድጋሚም ተመልሳ ባረከቻቸው ደጋግመው ሱባኤ መግባትን ለማዳ አደረጉና ለትውልድ ተላለፈ ካሪያት በኋላ ደግሞ ጾሞ ለኛ አበረከቱልን የጾም ስርዓቱ እንግዲህ ይሄ ነው እግዚአብሔርን እየባረኩ እየተባረኩ መኖር እና የግድ ግሸን ደብረ ከርቤና ላሊበላ እንጦጦ ኪዳነ ምህረት ብቻ መግባት አይጠበቅብንም የህዝቡ ብዛት አነስተኝ ባለንበት ቦታ እንጦጦ ነው እዚህ መፍጠር እንችላለን ማለት ነው ግሸን ደብረ ከርቤን እዚህ መፍጠር እንችላለን ላሊበላን እዚህ መፍጠር እንችላለን ኢየሩሳሌምን እዚህ መፍጠር እንችላለን ለምን
የዋዎች ከሆነን ኢየሩሳሌም ከዚህ ቅርባችን ነው ለኛ ዋናው ሀገራችን ሰማያዊት ኢየሩሳሌም ናት ስለዚህ ከሀገሩ ወጥቶ ከዚህ በመውት የሚነጠቀው ቢሆን አይ እንደው ላሊበላን ሳይሳለም አይባልም ላሊበላ እዚህ መጥቶ አሳርጎለታል ነፍሱን እንደው አክሱም ጽዮንን ሳይሳለም አይባልም ጽዮን ማርያም ይሄ ደብረ ጽዮን ሳይለች ማለት ነው ስሙ የተመሰገነ ይሁን ስለዚህ የማመስገን ጊዜ አሁን ነው ከሀገር ብንወጣም አብሮን የወጣ እግዚአብሔር የታመነ ነው ቤተሰቦቻችንን ስንሰናበት እግዚአብሔርን አልተሰናበት ነው ምክንያቱም አብሮን እንደሚመጣ እርግጠኛ ስለሆነ ስለዚህ ያለንበት ጊዜ የሱባኤ ጊዜ ነው የተጣላችሁ ታርቃችሁ በእውነት ይቅርታ ጠይቃችሁ በንግግር እንኳን ያስቀየማችሁት ሰው ካለ በአካል አጠገባችሁ እንኳን ባይኖር ስልክ ደውላችሁ ይቅርታ ጠይቁት ከዛም በኋላ በይቅርታ ልብ ውስጥ እግዚአብሔር የሰማዩን መስኮት ይከፍትላችኋል የኔና የናንተ ጸሎት ለሀገራችን እኮ ይተርፋል ለሀገር ቤት ይተርፋል ለተቀደሰችው ምድር አፈሯ እምነት ውሃ ጸበል ለሆነችው ሀገር እንኳን የኛ ጸሎት ይደርስላታል ድጋሚ ግልጽ ነው አይደለ ስለዚህ ቅዱሳን አንደኛቸው ለሌላቸው ጸልይልኝ የሚሉበት ምክንያት ይሄ ነው ከዛም ውጪ ደግሞ እቺ ምድር ስለኛ ትባረካለች እኛ ቅዱሳን ከሆነን እኛ ስንለወጥ አገሪቱም ትለወጣለች በየአገሩ በየአደገው ምድር የምንሰማው ስጋዊ ህግ ሁሉ የሚወጣው የኃጢአታችን ውጤት ነው እንጂ የሰዎቹ የኃጢአት ውጤት ብቻ አይደለም ምድራቸውን ከፍተው ከሰጡን በኋላ በፍቅር የማንኖረው እግዚአብሔርን የሚያመሰግን ሰብእና ስለሌለን ቢሆንስ በይቅርታ የተሞላ ልቦና ስለሌለን ቢሆንስ ስለዚህ በእውነት ብዙ እንማራለን ከዚህ ከዚያ ውጪ ደግሞ የኛን ቅዳሴ በሚጣፍጥ አንደበታቸው እየቀደሱ እግዚአብሔርን ለማግኘት ጥረት የሚያደርጉ ትክክለኛውን የቤተክርስቲያኒቱ ትምህርት ኦርቶዶክስ ኢትዮጵያ ኦርቶዶክስ ተዋህዶ መሆኗን በሚመሰክሩ ህዝቦች መካከል ስንቀመጥ ያለ ፍቅር መኖር የዛኑ ያህል እጅግ የሚያሳፍር ይሆናልና ባለ ርስት ሆነን ባይተዋር ከመሆን እግዚአብሔር ይሰውረን ሁላችንንም ምክንያቱም በሁለት የተለያየ ባህል ያላቸው ህዝቦች በክርስቶስ ወይንም በኦርቶዶክሳዊ ተዋህዶ አንድ ሆና በምናስቀድስበት በሚቀደስበት እግዚአብሔር ስሙ በሚጠራበት በሚሰለስበት በሚወደስበት መቅደስ በህብረትና በአንድነት ቆመናልና ለዚህ ያደረሰን አምላክ የተመሰገነ ይሁን ስለዚህ እርስ በራሳችን እንድንዋደድ ትእዛዜች ናት እንዳለው ጌታ በመዋደድና በፍቅር እግዚአብሔርን እያመሰገን ለመኖር ያስፈልጋል እግዚአብሔር ከሁላችን ጋር ይሁን just want to say thank you for welcoming me here but this is my home I know church is one we are believing in Christ we are orthodox you are Ethiopia the followers of Ethiopian Orthodox Church it's not my first time to visit the people from other countries those who are following Ethiopian Orthodox Church this is my second time I visited my first time 3 months before in PE South Africa that people are so the meek people like you and I know that when the people come to our church they will be holy soon because they are mixed and humble so we are responsible for these people to share what we have and our forefathers taught us this and they showed us this we are blessed by you and thanks God for you and my preaching title was this is the time of blessing and this is the time of the chosen incense to sacrifice for the Lord Jesus Christ and this is the time of praise the Lord Jesus Christ mafkares of the lover of human and we are one here for the sake of love of him and we took holy eucharist anaphora as the blood of Jesus Christ which is the ransom of the world he ransomed us by his shedding blood and we became one with the body of Jesus Christ and come again and again every Sunday every Sabbath day here to get blessing from God Jesus Christ this is my advice I can't preach in English because I am a preacher of Ethiopian Orthodox Church maybe this is my second time to stand in the pulpit to say some words in English language this is Great Britannia I think you are laughing on my speech I think so no problem I know that the Holy Spirit will translate for you and I just want to say again the nextly I want to say this is the time of Saint Virgin Mary the feasting week the fasting weeks of Saint Virgin Mary and the disciples gathered to take the body of Saint Virgin Mary and they prayed and they fasted
2 weeks and they took the Saint Virgin Mary, the mother of Jesus Christ. She is the mother of all people. Jesus Christ given us under the cross. When he sacrificed himself for the sake of all people, he also gave his mother to us. We are living under her intercession. Glory to be her, and God bless all of us. Amen. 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 Thank you very much, Mary. Thank you. Thank you. We welcome Memory Paulus, and we hope that this day will be a fruitful one. The teaching was Betam Tru, Betam Tankara, very edifying. We welcome you, and may God strengthen you during the duration of your time here in England. And now